በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን አሜን። ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ከአመሰራረቷ ጀምሮ ፈተና ተለይቷት አያውቅም። እግዚአብሔር አምላክ ዓለማትን ሲፈጥር በሥነ ፍጥረት ትምህርት እንደተማርነውና እንደምናውቀው ሰማይንና ምድርን ፈጥሮ መላእክትንም ከፈጠረ በኋላ ተሰወረ። በዚህ ጊዜ በመላእክት መካከል የሥልጣን ሽኩቻ ተነሳ። ከሁሉም በላይ ሆኖ ለእግዚአብሔር ቅርብ ሆኖ ተሾሞ የነበረው ሳጥናኤል ነበረ። በአሁን ስሙ ዲያብሎስ፣ ሰይጣን፣ እባብ ወዘተ። ይህ በቀደመ የክብር ስሙ ሳጥናኤል፣ አሁን እባብ፣ የወደቀው ጠላት ዲያብሎስ ብለን የምንጠራው ጠላታችን ዲያብሎስ ለእግዚአብሔር ቅርብ ከመሆኑ የተነሳ አምላካችሁ እኔ ነኝ፣ ፈጣሪያችሁ እኔ ነኝ በሚል በቅዱሳን መላእክቱ መሃል ልዩነትን ፈጠረ። በዚህም የተነሳ በመላእክት መካከል የነበረው ኅብረት ተናጋ። መላእክት ማን ነው የፈጠረን የሚለው ጉዳይ ትልቅ ጥያቄ ሆነባቸው። ይህንን እውነት ነቢዩ ኢሳይያስ ሲገልጸው በትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 ላይ እንዲህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ ከፍ አድርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳርቻዎች ከፍታ ላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ፣ የሚያዩህ ይመለከቱሃልና። በውኑ ምድርን ያንቀጠቀጠ መንግሥታትንም ያናወጠ ዓለሙንም ሁሉ ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን? ብለው ያስተውሉሃል። የአሕዛብ ነገሥታት ሁሉ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደ ተጠላ ቅርንጫፍ ከመቃብርህ ተጥለሃል። በሰይፍም የተወጉት ተገድለውም ወደ ጉድጓዱ ድንጋዮች የወረዱት ከድነውሃል፣ እንደ ተረገጠም ሬሳ ሆነሃል። ምድርህን አጥፍተሃልና አሕዛብንም ገድለሃልና ከእነርሱ ጋር በመቃብር በአንድነት አትሆንም። የክፎች ዘር ለዘላለም የተጠራ አይሆንም በማለት ጥንተ ጠላታችን ዲያብሎስ እንዴት እንደወደቀ በዝርዝር ያስቀምጣል። ይኸው ጠላት ዲያብሎስ በመላእክቱ መሃል እኔ አምላካችሁ ነኝ በሚል የፈጠረው ክፍፍል በነ ቅዱስ ሚካኤልና በነ ቅዱስ ገብርኤል ተቃውሞ ለጊዜው ተገታ። ነገር ግን በመላእክቱ መካከል የነበረው ጠንካራው ኅብረት ተናግቶ ስለነበረ መላእክቱ ለሦስት ተከፈሉ። አንደኞቹ አዎ ከሱ በላይ ማንም ስለሌለ አምላካችን እሱ ነው ያሉት፣ ሌሎቹ የለም የፈጠረንማ አንድ አምላክ ነው እሱን እንጠብቀዋለን። ንቁም በበህላዌነ እስከ ንረክቦ ለአምላክነ በማለት ከቅዱስ ገብርኤል ጋር ጸኑ። ሌሎቹና ሦስተኞቹ ከሰይጣንም ወገን ከነ ቅዱስ ሚካኤልም ወገን ሳይሆኑ በመሃል ቀሩ። እነዚህኞቹ ማለትም ሦስተኞቹ ማን ይሆን ትክክለኛው? እውነት ዲያብሎስ ሳጥናኤል እርሱ ይሆን የፈጠረን ነው ወይስ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል እንዳሉት የፈጠረን አምላክ ይገለጥ ይሆን በማለት ግራ በመጋባት ትክክለኛው እውነት እስኪገለጥ በመጠበቅ መሃል ሰፋሪ ሆነው ቀሩ። በዚህ መሃል በሳጥናኤል ወገንና በነ ቅዱስ ሚካኤል ወገን ጦርነት ተነሳ። ይሄውም ጦርነት በታላቅ ድል በእግዚአብሔር ኃይል በነ ቅዱስ ሚካኤል በነ ቅዱስ ገብርኤል አሸናፊነት ተጠናቀቀ።
ይኸው የወደቀው ጠላት ዲያብሎስ መቶ ከነበሩት ነገደ መላእክት ወደቀና ነገዱ 99 ሆነ። አምላካችን እግዚአብሔር ሰውን በመፍጠሩና ሰውን ከእርሱ ይልቅ አስበልጦ በመወደዱ ተቆጣ። ይህንም አዳምና ሔዋን በገነት የድሎት ሕይወት እየኖሩ ሳሉ እንዳይነኩትና እንዳይደፍሩት የታዘዙትን ትእዛዝ እንዲዳፈሩ አዘዛቸው። አዳምና ሔዋን በገነት ሳሉ በገነት ካሉ ዛፎች በሙሉ እንዲበሉ፣ ነገር ግን ከበለሷ ፍሬ እንዳይበሉ በመታዘዛቸው ሁሉ ጊዜ ጥያቄ ይሆንባቸው ነበር። ለምን እንደው መልካም ከዚህ የተሻሉ ዛፎችና ፍሬዎች ይያሉ ይህንን ዛፍ አትብሉ ያለን የሚል ጥያቄ ሁሉ ጊዜ ነበረባቸው። ጥንተ ጠላታችን ዲያብሎስ ወደ ሔዋን መጥቶ ይህን ብትበሉ አምላክ ትሆናላችሁ አላት። እውነት አምላክ የምትሆን መሰላት እና ሔዋን ከበለሱ ፍሬ ቀጥፋ አጎረሰች፣ አዳምንም አጎረሰችው። እግዚአብሔርም ትእዛዙን ባለመፈጸማቸው ተቆጣ። ይህንም በሰውና በእግዚአብሔር መሃል ትልቅ ጸብ ሆነ። በሰውና በእግዚአብሔር መሃል የነበረው ፍቅር ሻከረ። አዳምና ሔዋን ከምድረ ገነት ሁሉም ከሞላባት ተባረው ወጡ። አዳምና ሔዋን ከገነት ሲወጡ ገነት በምትገለባበት የኪሩብ ሰይፍ ተዘጋች። አዳም ለብዙ ዘመናት በንስሐ በእንባ ብዙ አነባ። ገድለ አዳም የተሰኘው መጽሐፍ እንደሚገልጸው ለመቶ ዓመታት አዳም አነባ። እግዚአብሔር አምላክ ከመቶ ዓመታት በኋላ ለአዳም ተገልጦ ቃል ኪዳን ገባለት። አዳምን እንደሚያድነው፣ ከልጅ ልጁ ተወልዶ እንደሚያድነው 5 ቀን ተኩል ሲፈጸም ማለትም 5500 ዘመን ካለፈ በኋላ ከአዳም የዘር ግንድ ከሆነችው ቀድማ በአምላክ ሕሊና ታስባ ከነበረችው ከእናታችን ከቅድስት ድንግል ማርያም እንደሚወለድና እንደሚያድነው ቃል ገባለት። አዳም ደስ አለው። ሔዋንንም ሔዋን ብሎ ጠራት። ለሞቱ ምክንያት የነበረችውን ሴት ሔዋን ብሎ ጠራት። በእርሷ ስር ተወልዳ የምታድነውን አማናዊቷን ሔዋንን እመቤታችንን በማሰብ አዳም ሚስቱን ሔዋን ብሎ ጠራት። ትውልዶች እየበዙ ሲመጡ በኖህ ዘመን ጥንተ ጠላታችን ዲያብሎስ ዳግም ተነሳ። የሰውን ልጆች አእምሮ እየተቆጣጠረ ሰዎች የተፈቀደላቸውን ከማድረግ እንዲቦዝኑና ያልተፈቀደላቸውን በማድረግ እንዲጠመዱ አደረገ። ሰዎችም ለዲያብሎስ ታዘዙ። በዚህ ጊዜ እግዚአብሔር ዳግም ተቆጣ። ምድርን በሙሉ በንፍር ውሃ ቀቀላት። ዳግም ጥፋት ሆነ። ኖህና ዘሮቹ ብቻ ሲቀሩ ዓለም በሙሉ በፍል ውሃ ተጥለቀለቀች። ዳግም ዓለም ጠፋች። እግዚአብሔር አምላክ ዳግመኛ ደግሞ ለኖህ ቃል ኪዳን ሰጠው። ቀስተ ደመናን አስቀመጠለት። ይህን ቀስተ ደመና ባየ ቁጥር የምህረት ቃል ኪዳኔ እንደሆነ አስባለው። ዳግመኛ ደግሞ ከኖህ በኋላ ትውልዶች ተፈጠሩ። ዘመናት አለፉ። ቤተ ክርስቲያን ከዓለመ መላእክት ጀምራ በሕገ ልቡናውም በነቢያቱም ዘመን እንዲሁ በዲያብሎስ ምክንያት የተለያዩ ፈተናዎች ሲገጥሟት ለዘመናት ቆይታለች። ይህችው ቤተ ክርስቲያን በአዲስ ኪዳን ዳግም አሸብርቃ በክርስቶስ ኢየሱስ ደም ዳግም ተመሰረተች። ነገር ግን ጥንተ ጠላታችን ዲያብሎስ አልተኛም። ራሱኑ ጌታችንና መድኃኒታችን ኢየሱስ ክርስቶስን በማሳደድ ጀመረ። ገና ሲጸነስ በእመቤታችን ማኅፀን ሳለ ስደት እንዲሆን አደረገ። እንደ ተወለደም እንዲሁ በነገሥታቱ አማካኝነት አሳደደው። ከስደትም ተመልሶ የተለያዩ ገቢረ ተአምራትን እያደረገ 30 ዓመት ሞልቶት በዮሐንስ እጅ ተጠምቆ ማስተማር ሲጀምር ጠላቶችን አስነሳ። ብዙ ያደረገላቸው በጎ በጎ ነገር ከእጁ የተቀበሉትን ሳይቀር በጠላትነት አስነሳበት። ይኸው አምላካችን ቤተ ክርስቲያንን መሰረታት። ጥንተ ጠላታችን ዲያብሎስም ከስር ከስር ፈተናዋን ያበዛባት ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያናችንን በሞቱና በትንሣኤው በደሙ ከመሠረተ በኋላ አረገ። ሐዋርያትንም ዓለምን ዞረው በስሙ እያስተማሩና እያጠመቁ ቤተ ክርስቲያንን እንዲመሠረቱ አደረገ። ቤተ ክርስቲያንም መስፋፋት ጀመረች። በየቦታው ቤተ ክርስቲያን ይተከል ጀመር።
ምእመናንም እየበዙ መጡ። አሕዛብ ሁሉ የእግዚአብሔርን ሥራና ተአምራት እየተመለከቱ ወደ አምልኮተ እግዚአብሔር ወደ ክርስትናው ህብረት መቀላቀል ጀመሩ። በነዚህ ጊዜም ጥንተ ጠላታችን ዲያብሎስ የወደቀ ወባብ ፈተናውን አላቆመም። ሐዋርያት እንዲሰደዱ፣ ተዘቅዝቀው እንዲሰቀሉ፣ አንገታቸው እንዲቀላ፣ ቆዳቸው ተገፎ ስልቻ ሆኖ አሸዋ ተሞልቶበት ተሸክመው ከተማ ለከተማ እንዲሄዱ አደረገም። በጆንያ ውስጥ እንደ እህል ታስረው ወደ ውቅያኖስ እንዲጣሉ አደረገም። በገመር ታስረው ከተማ ለከተማ እንዲጎተቱ አደረጋቸው። በነገሥታቱና በክፎች ሰዎች አድሮ ከነዚህ መሃል አንዱን ለምሳሌ ብናነሳ የምንወደው ሐዋርያው በረከቱ ይደርብንና ቅዱስ ቶማስ በአንድ ወቅት ለአገልግሎት በደረሰው ዕጣ መሠረት ወደ አሕዛብ ምድር ይሄዳል። ይህንም አዲስ እንደመሆኑ የአገሪቱን ንጉሥ ወደ ራሱ አስጠርቶ ሙያ እንዳለው ይጠይቀዋል። የሕንፃ ሙያ እንዳለው ይነግረዋል። እንግዲያውስ ይልና የዚያች አካባቢ ንጉሥ ብዙ የወርቅ ገንዘቦችን ይሰጠውና ለንግሥና የሚመጥነኝን እጅግ መልካም የሆነ ቤተ መንግሥት ስራልኝ ብሎ ይሸኘዋል። ቶማስም የወርቅ ገንዘቡን ይወስደውና ወደዛች ወደ ተባለው አካባቢ ይሄዳል። እዚያች አካባቢ እንደደረሰም እጅግ ብዙ ምስኪኖች፣ ድሆች ሰዎችን የሚበሉት፣ የሚቀምሱት፣ የሚልሱት ያጡትን ይመለከታል። ለእያንዳንዱ ገንዘቡን ያከፋፍልና ወንጌልን አስተምሮ ሁሉንም ካሳመነ በኋላ አጠመቃቸው፣ ወደ ክርስቶስም ኅብረት ቀላቀላቸው። ከጊዜያት በኋላ የዚያች አገር ንጉሥ ወደ ቶማስ ይመጣል። የታል ያሰራህልኝ ሕንፃ? የታል ያሰራህልኝ ቤተ መንግሥት? ሲል ይጠይቀዋል። ቶማስም የተሰሩ ወደ ክርስቶስ ኅብረት የመጡ እጅግ ብዙ ብዙ የሆኑ ምእመናንን ያሳየዋል። ይኸውልህ ቤተ መንግሥት ይለዋል። ንጉሡም ተቆጣ። ቶማስ በሕይወት እያለ ቆዳውን አስገፍፎ ስልቻ አሰርቶበት ከተማ ለከተማ እንዲዟዟር ያደርገዋል። በዚህ ጊዜ የንጉሡ ልጅ የቶማስን ሰውነት ስታይ ራሷን ስታወድቃ ትሞታለች። ቶማስም በቆዳው በተሠራው ስልቻ የሞላውን አሸዋ ተሸክሞ ራሷን ስታወድቃ በሞተችበት በአጠገቧ ያልፋል። ይህንም ጥላው ያርፍባታል። ጥላዋ ሲነካት ያቺ ሞታ የነበረችው ሴት የንጉሡ ልጅ አፈፍ ብላ ተነሳች። ንጉሡና በዙሪያው ያሉ መኳንንቶቹ በሙሉ ይህስ የእግዚአብሔር ሥራ ነው ብለው በእግዚአብሔር አምነው ክርስትና ተነስተው የቤተ ክርስቲያን አባላት ሆኑ። ጠላታችን ዲያብሎስ በዚህ ሁኔታ አፈረ። ልክ እንደ ቶማስ ሁሉ ሌሎችም ሐዋርያት እጅግ አሰቃቂና እጅግ አስፈሪ ፈተና ደርሶባቸዋል። ገሚሶቹ በብረት ምጣድ ላይ ተቆልተዋል። ስለ ክርስትና፣ ስለ አንዲቷ ቤተ ክርስቲያን፣ ክርስቶስ ስለ መሠረታት። ያኔ ቤተ ክርስቲያን ትጠራ የነበረችው ክርስቲያን በሚል ብቻ ነበረ። ከኒቅያ ጉባኤ ማለትም ከ325 ዓመተ ምሕረት ወዲህ ነው ቤተ ክርስቲያን በተለያዩ ስያሜዎች መጠራት የጀመረችው። ምክንያቱም ብዙዎች በክርስትና ስም የተለያየ የምንፍቅና ትምህርትን አስርገው በማስገባት አንዲቷን የክርስቲያኖች ኅብረት የነበረችውን ቤተ ክርስቲያን መከፋፈል ስለጀመሩ ከኒቅያ ጉባኤ ጀምሮ ወዲህ ቤተ ክርስቲያን ተዋህዶ የተባለች መጠራት እንደጀመረች የታሪክ ድርሳናት ይነግራሉ። ኦርቶዶክስ የሚለው ስያሜም የመጣው ንስጥሮስና ሰባሌዎስ ከተባሉ መናፍቃን መነሳት በኋላ እንደሆነ የታሪክ ድርሳናት ይናገራሉ። ይህችው በሊቃውንቱና በአባቶቻችን ኦርቶዶክስ ተዋህዶ ተብላ የተጠራችው ቤተ ክርስቲያን በዚያው ዘመንም የተለያዩ ፈተናዎች ይደርሱባት እንደነበረ የቅዱሳን አባቶቻችንና እናቶቻችን የድርሳናትና የታሪክ መጻሕፍት ያስተምሩናል። ብዙዎች ስለ አንዲቷ ቤተ ክርስቲያን ተሰደዋል። ቤተ ክርስቲያን አትደፈርም ሲሉ መከራ አይተዋል። በመከራና በስቃይ ውስጥ ሆነው አንዲቷን ቤተ ክርስቲያን ዛሬ ለኛ አደረሷት። ዛሬም ግን ፈተናው አልቆመም። አንዲቷ ቤተ ክርስቲያን የኢትዮጵያ መታያ የሆነችው ቤተ ክርስቲያናችን በውስጥም በውጭም ትፈተናለች። በአሁኑ ጊዜ በአብዛኛው በቤተ ክርስቲያናችን ላይ ፈተናው የመጣው
ንጉሠ ነገሥት አጼ ኃይለ ሥላሴ ቀዳማዊ በበጎ ፈቃዳቸው ሀገሪቷን እንዲጠቅሙ በማሰብ በተለያዩ ጊዜያት ወደ ውጪ በመላክ ባስተማሯቸው ሰልጥነናል ተምረናል ባሉ ትውልዶች ምክንያት ይመስለኛል። ይህንን ታላቁ የታሪክና የጥበብ መምህር መምህራችን መዋዘ ጥበባት ዲያቆን ዳንኤል ክብረቱም ይስማማበታል። የ1966ቱ ትውልድ ለቤተ ክርስቲያን ለአሁኗ ሁኔታ ለቤተ ክርስቲያንም ብቻ ሳይሆን ኢትዮጵያ አሁን ላለችበትም ፈተና ትልቁ ምክንያቶች እንደሆኑ ይነገራል። እነዚያ ትውልዶች በቀዳማዊ አጼ ኃይለ ሥላሴ በጎ ፈቃድ ሀገሪቱን እንዲጠቅሙና ሀገሪቱን አውሮፓና አሜሪካ ከደረሱበት በትምህርት በጥበብና በአስተዳደር እንዲያደርሱ በማሰብ ወደ አሜሪካ ወደ አውሮፓና ወደ ተለያዩ የዓለም ክፍሎች በመላክ ያስተማሯቸው ተማሪዎች ኢትዮጵያ እንዳልሰለጠነች ያላት ሁሉ ኋላ ቀርነት ብቻ እንደሆነ በማሰብ ያላትን እንድትተው አዲስ ማንነት አዲስ ባህል አዲስ እምነት እንድትከተል ትልቅ ሚናን ተጫወቱ። ያላትን አጣጣሉ። ማጣጣል ብቻ ሳይሆን ትውልዶች ያላቸውን እንዲጥሉ እንዲነቁ ትልቅ ሥራ ሰሩ። ለዚህ እኮ ነው ዛሬ ግዕዝን የሚጠላ ትውልድ የተፈጠረው። ለዚህ ነው የኢትዮጵያን ፊደል የኢትዮጵያን ቁጥር ሲያይ የሚያንገሸግሸው የኢትዮጵያን የዘመን አቆጣጠር የማይፈልግ ትውልድ እንዲፈጠር የተደረገው ከዚያ ጊዜ ጀምሮ ነው። በእርግጥ ከአድዋው ድል በኋላ የጣሊያን ሽንፈት ትልቅ መሰረት እንደሆነ የሚነገር ቢሆንም ዋናውና ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዛ ልጆቿ እንድትፈተን ትልቁ ምክንያት የሆነው የ1966ቱ ትውልድ ነው። አዲስ ማንነትና አዲስ ርዕዮት ይዞ መጣ ኮሙኒዝም። ይህን ሳቤ ኢትዮጵያ አለመደችው አታውቀውም። ያላትን ባህል ያላትን እምነት የሚያጣጥል የሚያናንቅ አዲስ ስብዕናን የሚያላብስ ሆነ። ያም ሆኖ ግን ቀድሞ በተሰራው ጠንካራ ስርዓት ምክንያት በኢትዮጵያዊነቱ የሚደራደር ሰው አልነበረም። ሃይማኖቱ ላይ ግን ብዙ ስራ በመሰራቱ ብዙዎች በእምነታቸው ላይ ያለው አመለካከት ተሸረሸረ። ኢትዮጵያዊነትን አብዝቶ መውደድ ቀድሞ በነበረው በአባቶች ዘመን የተሰራ በመሆኑ ኢትዮጵያዊነቱ ሳይደበዝዝ ሃይማኖተኛነቱ ግን ደብዛው እየጠፋ መጣ። 1984 ደረሰ። የወጣቶች ህብረት መንግስትን እንገለብጣለን አንባገነንነት አንገሽግሾናል የሚሉ ወጣቶች በጎ የሚመስል መልካም ራእይን ይዘው ተነሱ። ቤተክርስቲያንንም ለዚህ ዓላማቸው ትልቅ መሳሪያ አድርገው ተጠቀሙ። በወቅቱ ያለው መንግስት ተንገዳገደ። አቅመ ቢስ ሆነና እጁን ሰጥቶ ለ1984ቱ ትውልድ ስፍራውን ለቀቀ። የ1984ቱ የወጣቶች ህብረት ትልቁና የመጀመሪያው እርምጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መቆጣጠር ሆነ። የቤተክርስቲያኒቷን ትልቁን አባት ፓትርያርኳን በማንሳት ሌላ ጳጳስ ሌላ ፓትርያርክ ሾመ። ቤተ ክህነቱ የፖለቲካው ድማ ሆነ። ፖለቲከኞች እንዳሻቸው ቤተ ክህነት ውስጥ ተንሸራሸሩበት። እንዳሻቸው ሆኑ። ዛሬ በተለያዩ አካባቢዎች የምናየው የቤተ ክርስቲያን ፈተና ከመንግስት ብቻ ሳይሆን ቤተ ክህነት ውስጥ ካሉ አንድ እግራቸው ቤተ መንግስት አንድ እግራቸው ቤተ ክህነት ከሆነ ቀሚስ ለብሰው የቤተ ክህነት በሚመስሉ ሰዎችም ጭምር ነው። የቤተ ክርስቲያን ንዋየ ቅድሳት ተቀለደባቸው። ቤተ ክርስቲያን በክብሯ ልክ መከበርና መፈራቷ ቀረ። አባቶችን የሚሰማ ትውልድ ጠፋ። ያኔ አይደለም ፓትርያርክ አይደለም ጳጳስ አንድ ቄስ ገና ከሩቅ ሲመጣ ተደፍቶ እግር የሚስም ጉልበት የሚስም መስቀልን ለመሳለም የሚንገበገበው ትውልድ አባቶችን ለመናገር አይደለም ካህናትን ፓትርያርክን ዘሎ የመናገር ድፍረት ተላበሰ። ይሄ አብዛኞቻችን ላይ የሚታይ ነገር ነው። እኔን ጨምሮ አብዛኞቻችን የዚህ ዘመን ትውልዶች አባቶችን በድፍረት መናገር የጀመርነው በተሰራብን ስራ ነው። አባቶችን መናገር ማለት መሰልጠን የመብት ጉዳይ የመብት ጥያቄ ይመስል የቤተ ክርስቲያን አባቶች ላይ አንድ ተራ ምእመን የኔ ቢጤው በድፍረት ይናገራል። ይህም እንዲሁ በተራው የመጣ አይደለም።
ቤተ ክርስቲያንን ደፍረው እንድንደፍራት ያደረጉ ኢትዮጵያ የማታውቀውን ርዕዮተ ዓለም በማምጣት ያጠመቁን እነዚያ ናቸው። ከ1966 ጀምሮ ያሉ ተንኮለኞች። ከዚያ ጀምሮ ቤተ ክርስቲያን እየተፈተነች ነው። እስካሁን ፈተናው አላቆመም። በየስፍራው የምንሰማው የቤተ ክርስቲያን ይዞታ ተነጠቀም፣ ቤተ ክርስቲያን ተቃጠለም፣ የቤተ ክርስቲያን አገልጋይ ተደፈሩ፣ ተገደሉ፣ ተደበደቡ፣ ንዋየ ቅድሳት ተዘረፉ፣ ታቦታቱ ተዘረፉ፣ ወዘተ። ይህን ሁሉ የምንሰማው እንዲሁ አሁን በቅርብ ጊዜ የመጣ ጉዳይ አይደለም። ለረጅም ጊዜያት ሲሰራ የመጣ ነው። ይህ ነው የፈተናው ምክንያት። ይህ ነው የፈተናችን ትልቁ ምስጢር። መፍትሄው ግን አለ። መፍትሄ አለው። መፍትሄ የሌለው ችግር የለም። ለዚህ ታዲያ ትልቁ መፍትሄ አንደኛው ጠላት ዲያብሎስን መቃወም ነው። ጠላት ዲያብሎስን መቃወም ማለት አሰራሩን መቃወም ነው። የዲያብሎስ አሰራር እግዚአብሔርንና የእግዚአብሔር የሆኑትን መናቅና እንዲንቁ ማድረግ ነው። እግዚአብሔር ማን ነው የሚል ትውልድ መጣ። አንድን አባት እንደኔ ሰው ነው የሚል ትውልድ መጣ። ይሄ ሁሉ የጥንተ ጠላታችን የዲያብሎስ ውጤት ነው። ይሰራል፣ አሁንም አይተኛም። ካህናቱ እንዲፈተኑ፣ ጳጳሳቱ እንዲፈተኑ፣ ቤተ ክህነቱ እንዲፈተን፣ አገልጋዮች እንዲፈተኑ ሌት ተቀን ይሰራል። አንዱን አገልጋይ በአንዱ ያስነሳል። ህብረት እንዳይኖር፣ አንድነት እንዳይኖር ይሰራል። ከዚህም የተነሳ ቤተ ክርስቲያን ህብረት እንዳይኖራት ስለተሰራባት የተለያዩ ፈተናዎች በገጠሟት ቁጥር ለጥቂት ጊዜ እየየ ይባልና ያልፋል እንደ ቀልድ። አንዲት ቤተ ክርስቲያን ተቃጠለች ሲባል የአንድ ሳምንት የሚዲያ መንጫጫ ይሆንና ያልፋል። የኦርቶዶክስ እምነት ተከታይ ወገኖቻችን በእምነታቸው ምክንያት፣ ስለ እምነታቸው ባደረጉት ነገር ምክንያት ይታሰራሉ። በዚህም ለአንድ ወቅት የሚዲያ ሽፋን ያገኝና ነገሩ ይቀራል። ይህም የሚሆነው ጥንተ ጠላታችን ዲያብሎስ አንድነት እንዳይኖረን፣ ህብረት እንዳይኖረን አጥብቆና በርትቶ ስለሚሰራ ነው። አሁን መፍትሄው አንድ ነው። አንድ መሆን። አንድ አይነት መሆን ሳይሆን አንድ መሆን። ሁሉም በያለው በጸጋው ቤተ ክርስቲያንን ያገልግል። ቤተ ክርስቲያንን ለሚያገለግለው እውቅና እንስጥ፣ እናበረታታው። ማበረታታት ባንችል እንኳን ዝም እንበል፣ በጸሎት እናግዘው። እንዳይሳሳት፣ ጥሩ ነገር እንዲያደርግ፣ በጀመረው መልካም ነገር እንዲቀጥልበት እናግዘው። አባቶቻችንን እናክብር፣ እግዚአብሔርን እንፍራ፣ ንጉስንም እናክብር። አንዳንዴ ንጉስን መናቅ ማለት በፖለቲካው መንግስትን መቃወም ማለት እንደሆነ የሚያስብ አለ። አይደለም፣ አይደለም። ንጉስን መቃወም አሰራሩን መቃወም እንጂ ግለሰቡን ንጉሱን በመስደብ አይደለም። ቤተ ክርስቲያንንና አገልጋዮችንም በመንቀፍ በመስደብ የሚመጣ ለውጥ የለም። አንዳችን አንዳችንን በመገሰጽ፣ አንዳችን አንዳችንን በመምከር ውጤት ሊመጣ ይችላል። እንዲህ ከሆነን ቤተ ክርስቲያን ወደፊት ትልቅ ተስፋ አላት። ካልሆነ ግን አብዛኛውን የቤተ ክርስቲያን ወጣት እንዳጣነው፣ በምንፍቅናው እንዳስነጠቅን ሁሉ አሁንም ይሄ ይቀጥላል። ኅብረታችን አይደለም ያሉትን የሄዱትንም ይመልሳል። ስለዚህ ቤተ ክርስቲያንን ወደፊት ፈተና እንዳይገጥማት፣ ፈተናዎቿንም በድል እንድትወጣ ምእመናን የጥንተ ጠላታችንን የዲያብሎስን ዓላማና ተልእኮ መረዳት አለብን። ይኸው ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ከዚህ ጋር በተያያዘ የሚሰማችሁ ሐሳብና አስተያየት ካለ በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። በዚሁም ይህን የዩቲዩብ ቻናልን ሰብስክራይብ በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ።